የኦሮሚያ ክልል ብልጽግና ፓርቲ ሶስት የፓርቲው ስራ አስፈጻሚና የማከላይ ኮሚቴ አባላትን ማገዱን ገለጸ። ፓርቲው የሁለት ቀናት ዝግ ስብሰባውን ዛሬ ምሽት ሲያጠናቅቅ የተለያዩ ውሳኔዎች ላይ በመድረስ ነው። የኦሮሚያ ክልል ብልጽግና ፓርቲ የሁለት ቀናት ዝግ ጉባኤ ሲጠናቀቅ በሰጠው መግለጫ አቶ ለማ መገርሳን፣ ዶክተር ሚልኬሳን እና ወይዘሮ ጤባ ሐሰንን ከፓርቲው ማገዱን አስተውቋል። የኦሮሚያ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ ስብሰባው እንደተጠናቀቀ ለክልሉ የመንግስት ቴሌቪዥን ኦቢኤን ዛሬ ምሽት ላይ በሰጡት መግለጫ አቶ ለማ መገርሳ፣ ዶክተር ሚልኬሳ እና ወይዘሮ ጤባ ሐሰን በፓርቲው ውስጥ ካላቸው ኃላፊነታቸውን በአግባብነት አልተወጣቸውም በሚል መሆኑንም ታውቋል። እነዚህ ታገዱት ሶስቱ ግለሰቦች በነበራቸው ኃላፊነት ልክ ለመስራት ዝግጁ ሲሆኑ በማንኛውም ሰዓት መመለስ እንደሚችሉ ፓርቲው መወሰኑን አቶ ፍቃዱ በመግለጫቸው ተናግሯል። አቶ ለማ መገርሳና ወይዘሮ ጤባ ሐሰን የፓርቲው ስራ አስፈጻሚ አባላት ነበሩ። ዶክተር ሚልኬሳ ደግሞ የማዕከላዊ ኮሚቴ አባል ነበሩ። የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ አክለውም ፓርቲው በወቅታዊ ሀገራዊና ክልላዊ ጉዳዮች ላይ በመምከር አቅጣጫውን አስቀምጧል ብለዋል። በስብሰባው ህወሓትና ኦነግ ሸኔ ከውጭ ኃይሎች ጋር በመተባበር የታላቁን የኢትዮጵያ ህዳሴ ግድብ ግንባታንና በሀገሪቱ እየተካሄደ ያለውን ለውጥ ለማደናቀፍ ከውጭ ኃይሎች ጋር ተባብረው እየሰሩ መሆኑን ተመልክቷል ብለዋል። ይህንንም ፓርቲው እንደሚታገለው አቶ ፍቃዱ ገልጸዋል። ሙሉ መረጃው አገኘ ነው ከፋና ቴሌቪዥን ነው። በተያያዘ ዜና የወላይታ ከፍተኛ አመራሮች ዛሬ ታስረዋል። ዝርዝሩን ከወላይታ ታይምስ አግኝተናል፣ እንደዚህ ይቀርባል። ዛሬ ከሰዓት በኋላ በወላይታ ሶዶ ጎተራ አዳራሽ በውይይት ላይ የነበሩ አመራሮችና የተለያዩ አካላት ባልታወቀ ሁኔታ መታሰራቸውን በአካባቢው ያሉ መጠነኛ አለመረጋጋት ተፈጥሯል ተብሏል። በአሁኑ ሰዓት ወላይታ ሶዶ ከተማ ጎተራ አዳራሽ ላይ የዞኑ ከፍተኛ አመራሮችና በውይይት ሲሳተፉ የነበሩ አካላት ባልታወቀ ሁኔታ ታፍነው መወሰዳቸውን ህብረተሰቡ ያንን ተከትሎ ወደ አደባባይ መውጣቱ የጸጥታ አካላት ለማረጋጋት በማድረግ ላይ ይገኛሉ። በከተማው የተኩስ ድምጽ እየተሰማ ነው። ህብረተሰቡ የተፈጠረውን ነገር በሰላማዊና በተለመደው ጨዋ አካሄድ በመመከት ለአካባቢው ሰላምና ጸጥታ ዘብ ሊቆም ይገባል። የሚመለከታቸው አካላትም በአስቸኳይ አካባቢው የሚረጋጋበት ሁኔታ ቢያመቻቹ ተገቢ ነው። በወላይታ ሶዶ በአሁኑ ሰዓት ለጨዋ ህዝብ አፈና አያስፈልግም በሚል ህዝቡ ኢፍትሃዊ አካሄድን እየተቃወመ ይገኛል። ለሰላማዊ ህዝብ ትግልና መብት ጥያቄ እስርና አፈና አያስፈልግም፣ መፍትሄው ህዝቡ የጠየቀውን ህገ መንግስታዊ መብት ጥያቄ መመለስ ነው በሚል በወላይታ አካባቢ በሁሉም ደረጃ በሚባል ሁኔታ ህዝቡ በተወሰደው እርምጃ ላይ ተቃውሞ እያሰማ እንደሚገኝ ከስፍራው የደረሰ መረጃ ያመለክታል ይላል ወላይታ ታይምስ። እስካሁን ህብረተሰቡ ሰላማዊ ህዝብ ጥያቄ የጠየቁ አመራሮችን ማፈን ተገቢ አይደለም፣ ለህገ መንግስታዊ ጥያቄ ህገ መንግስታዊ ምላሽ እንፈልጋለን የሚል ድምጽ እያሰሙ እንደሆነ ለማወቅ ተችሏል። እስካሁን የመከላከያ ሰራዊት ህብረተሰቡን ለማረጋጋት ከሚያደርጉት ጥረት ውጪ ምንም አይነት የንብረት ሆነ በሰው ህይወት ላይ ስለደረሰ ጉዳት መረጃ የለንም። ዛሬ ከሰዓት በኋላ በወላይታ ሶዶ ከተማ ጎተራ አዳራሽ ላይ የዞኑ ከፍተኛ አመራሮችና በውይይት ሲሳተፉ የነበሩ አካላት ባልታወቀ ሁኔታ ታፍነው መወሰዳቸው ይታወቃል። ይህንንም ተከትሎ ህብረተሰቡ ወደ አደባባይ መውጣት ጀምሯል። በከተማዋ የተኩስ ድምጽ እየተሰማ ነው። በድጋሚ ህብረተሰቡ የተፈጠረውን ነገር በሰላማዊና በተለመደ ጨዋ አካሄድ በመመከት ለአካባቢ ሰላምና ጸጥታ ዘብ ሊቆም ይገባል ሲል ወላይታ ታይምስ ዘግቧል። ከትግራይ ክልል የከዱ 30 የጸረ ሽምቅና የልዩ ኃይል አባላት አማራ ክልል መግባታቸውን አማራ ቴሌቪዥን ገለጸ። ከትግራይ ክልል የከዱ የጸረ ሽምቅና የልዩ ኃይል አባላት ወደ አማራ ክልል መግባታቸውን የአማራ ብዙሃን መገናኛ ድርጅት ዘግቧል። ከሰሞኑ ወደ ክልሉ የገቡ የጸረ ሽምቅና የልዩ ኃይል አባላት 30 ናቸው። ከነዚህ ውስጥ 20ው 17 ክላሽ እና 3 ሽጉጦችን እንደያዘ በደባርቅ በኩል መግባታቸውን የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ለአማራ ብዙሃን መገናኛ ድርጅት አረጋግጠዋል። 10ሩ ደግሞ በጠገዴ በኩል ወደ አማራ ክልል የገቡት ነው የተባለው። ከእነዚህ መካከል 9ኙ ከነሙሉ ትጥቃቸው አንዱ ያለ ጦር መሳሪያ እንደገቡ ነው የተገለጸው። የጸጥታ አባላቱ ህዝቡ ሀሳቡን በነጻነት ማራመድ አለመቻሉና በክልሉ እየተካሄደ ያለውን የጦርነት ቅስቀሳ መቃወማቸውን ለመክዳታቸው በምክንያትነት አቅርበዋል። ምርጫ ይካሄድ የሚለውን ሀሳብ ያልደገፉ በርካቶች ስለመታሰራቸውን መነገራቸውን አማራ ቴሌቪዥን ዘግቧል።
በመጨረሻም የኮሮና መረጃ አለን። ባለፉት 24 ሰዓት ውስጥ በተደረገው 9035 የላብራቶሪ ምርመራ 565 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 22818 መድረሱ ነው የጤና ሚኒስቴር ዶክተር ሊያ ታደሰ ባወጡት መረጃ አመልክቷል። ከዚህ ባለፈ የ17 ሰዎች ህይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ህይወታቸው ያለፈ ሰዎች ቁጥር 407 መድረሱንም አመልክቷል። በሌላ መልኩ በትናንትናው ዕለት 499 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 10206 መድረሱን ተገልጿል። ከቫይረሱ ጋር በተያያዘ እስካሁን 497971 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 22818 ደርሷል። አሁን ላይ ቫይረሱ ያለባቸው ሰዎች ቁጥር 12203 ደረሰ ሲሆን ከነዚህም ውስጥ 163 ሰዎች በጽኑ የታመሙ መሆናቸውንም የጤና ሚኒስቴር መረጃ ያመለክታል። እንግዲህ አቶ ለማ መግርሳ እንደዚሁም ጠይባ ሐሰን በደንብ ይታወቃሉ። ጠይባ ባንድ ወቅት የሻሸመኔ አስተዳደር ይነበረች እንደዚሁም ያቶ ለማ መገርሳ ኦሮሚያን በሚያስተዳድሩበት ጊዜ መከተላቸው ነበረች። እንደውም ተተካለች አቶ ለማን ተተካለች ተብላ ስትጠብቅ ነበር። ግን ዶክተር አብይ አህመድ ከመጡ በኋላ ሙሉ በሙሉ ተነስተ የጠቅላይ ሚኒስትር ቢሮ አማካሪ ተደርካ ነበር። ጠይባ ሐሰን እንግዲህ በአሁን ሰዓት ልጅ ወልዳ አራስ ነበረች ከሆነ ወራቶች በፊት። ለማንኛውም ያው በአሁን ሰዓት በጠቅላይ ሚኒስትር ቢሮ በአማካሪ ደረጃ እንደምትሰራ ነው የሚታወቀው። ለማንኛውም ዛሬ እንግዲህ አቶ ለማ መገርሳ ወይዘሮ ጠይባና ዶክተር ሚልኬሳ ሚደጋ ከፓርቲው ስራ አስፈጻሚ እና የማከለ ኮሚቴ አባልነት በጊዜ መልኩ ታግደዋል። በፈለጉ ሰዓት እንግዲህ ከተስማሙ የኦሮሚያ ብልጽግናን ፓርቲ መከላከል እንደሚችሉ ተነግሯል። ምን አይነት ሪአክሽን ይፈጥራል ምን አይነት ነገር ይፈጥራል ኦሮሚያ ውስጥ ለምትሉ አላቅም። ለረጅም ጊዜ አቶ ለማ የቁም ስረኛ ናቸው የተባለ ነበር እና ነገ ተነጎዳ ኦሮሚያ ውስጥ ምን ይፈጠራል ምንም የሚታወቅ ነገር የለም። ለማንኛውም ትልቅ መረጃ ነው ትልቅ ዜና ነው። ይህ ፖለቲካ እንደዚህ ነው ሁሉም አንዱ አንዱን ነው እና ትንሽ ያቶ ለማ ደሙ ትንሽ ግራ ያጋባል። ለማንኛውም አዲስ አውቶች ነን ሼር በማድረግ ላይክ በማድረግ ቤተሰቡን ስላደመጣችሁን እናመሰግናለን። ታይናይስ